በህይወት ጤንነት ተጠብቀን በስጋ ጤንነት ተጠብቀን በእንዲህ አይነት ሁኔታ ጌታን እንድናመልክ እግዚአብሔር ይህንን እድል ፈንታ ስለሰጠን ጌታ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ እናገራለሁ፣ ምን ያህል ሰዎች እንደምታስተውሉ አላቅም፣ በስጋ ጤንነት በህይወት ጤንነት ሰጥቶን እላለሁ። እውነት ነው። እግዚአብሔር በስጋ ጤናማ ባያርገን በህይወት ጤናሞች ባንሆን ወደ እግዚአብሔር ቤት መምጣት አንችል። ነገር ግን እግዚአብሔር ይህንን እድል ፈንታ ሰጥቶን ጤነኛ ሆነን ተቀምጠን በእግዚአብሔር አምላካችን ፊት ጌታን ማምለክ መቻላችን ራሱ ጌታን እጅግ አድርገን ልናመሰግን የሚገባ ነገር ነው። ጌታ የተመሰገነ ይሁን። እስቲ ለእግዚአብሔር ክብርን ስጡ። ስለነበረን ጊዜ ጌታን እጅግ አድርገን እናመሰግናለን። ጥሩ የአምልኮ ጊዜ ነበረን፣ ጥሩ የምስክርነት ጊዜም ነበረን። እግዚአብሔር የጠራን የእርሱን በጎ ስራ በእኛ ውስጥ ያስቀመጠው መልካም ስራ እንድንሰራ ነው። ያ መልካም ስራ ደግሞ በየጊዜው ይገለጣል። ጌታ የተመሰገነ ይሁን። በሚያስደንቅ መንገድ በተለያየ መንገድ ይገለጣልና ይህንን አይነት ልብን የሚያነቃቃ ምስክርነት መስማት በእግዚአብሔር ቤት ውስጥ ደስ ያሰኛል። እነዚህንም ወገኖች ጌታ ይባርካቸው። እስቲ ስለምንቀመጥ አንድ ስፍራ እናንብና ተነስተን እንጸልያለን። ጌታ ደግሞ በቃሉ እውነት እንዲናገረን መዝሙረ ዳዊት በቅንፍ 32 ከ8 እስከ 9 እንዲህ ይላል። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ዓይኖቼም ባንተ ላይ አጥናለሁ። ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉማቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁን። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ። እንጸልያለን። እስቲ ወገኖቼ የዘላለም ቅዱስ እግዚአብሔር አምላካችንና አባታችን ሆይ ምሕረትህንና ቸርነትህን የማዳንህንም ኃይል ጸጋ በልጅ በክርስቶስ ኢየሱስ ገልጠህ እያንዳንዳችንን በሚያስደንቀው የፍቅር አጠራርህ በልጅ በክርስቶስ ኢየሱስ የዘላለም ሕይወትን ስለሰጠህን እጅግ አድርገን እናመሰግንሃለን። በድቅድቅ ጨለማ እግዚአብሔር ሆይ ግራ ቀኛችንን ልናውቅ ባልቻልንበት ሰዓት እያንዳንዳችንን እግዚአብሔር አምላክ ሆይ በምሕረት እጆችህ አግኝተህ ካረንቋ ውስጥ አውጥተህ ያንተ ልጆች ተብለን እንጠራ ዘንድ የልጅነት ሥልጣንን ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላካችን ሆይ የእያንዳንዳችን ስሞች በልጅህ በክርስቶስ ኢየሱስ በእውነት የዘላለም አምላክ እግዚአብሔር ሆይ በሕይወት መዝገብ ላይ ስለተጻፉ እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ይህንን አንተ የገለጥከውን የመዳን መንገድ እናውቅና እንረዳ ዘንድ ለእያንዳንዳችን ይሄ እውቀት ደግሞ መረዳት ይሆንልን ዘንድ ስለረዳህን ተመስገን። በእውነት ጌታ ሆይ እውነተኛ የሆነውን የማዳን መንገድ ስላሳየህን ተመስገን። በዚህ በማዳን መንገድ ላይ ደግሞ ሆነን እግዚአብሔር አምላክ ሆይ ስንወድቅ እያነሳ፣ ስንደክም እያበረታ፣ ስናዝን እያጽናና፣ እግዚአብሔር አምላካችን ሆይ ስናለቅስ እንባዎቻችንን እያበስ፣ ተስፋ በቆረጥንበት ጊዜ ተስፋን እየሰጠ በሚያስደንቀው የፍቅር እጆችህ እያንዳንዳችንን ስለመራህ ተመስገን። እግዚአብሔር ሆይ በብቸኝነታችን ጊዜ ያንተ ምሕረት ደርሳልናለች። በማጣታችን ጊዜ ያንተ በረከት ደርሶልናል። በበሽታችን ጊዜ ያንተ ፈውስ ደርሶልናል። ዓይኖቻችን ታውረው በነበሩበት ጊዜ አንተ ብርሃን ሆነልናል። የዘላለም አምላክ እግዚአብሔር ሆይ እግሮቻችን በተደነቃቀፉ ጊዜ አንተ እግሮቻችንን አጽንታል። እግዚአብሔር አምላክ ሆይ ታላቅ ምሕረት በእኛ ስለተገለጠ ተመስገን። አዎ ጌታ ሆይ አንዳችን ለዚህ የምንበቃ ሰዎች አይደለንም። አንዳችንም በስራችን ወደዚህ ስፍራ ልንገኝ የምንችል ሰዎች አይደለንም። ነገር ግን ምሕረት አግኝታ ለዚህ አብቃተናለች። ጸጋ በስቶልናል ተመስገን። ምሕረት በስቶልናል ተመስገን። ቸርነት በስቶልናል ተመስገን።
የዘላለም አምላክ እግዚአብሔር ሆይ ክብርን ላንተ እናመጣለን። እግዚአብሔር ሆይ አምልኮን ላንተ እናመጣለን። ስግደትን ላንተ እናመጣለን። እግዚአብሔር ሆይ በረከት ሆነናልና እናመሰግንሃለን። አዎ ጌታ ሆይ እጃችን ይህንን አደረገችልን የምንለው እውቀታችን ይህንን አስገኘልን የምንለው አንዳች ነገር የለም። ሁሉ ካንተ ባንተ ሆኖልናልና ተመስገን። እግዚአብሔር የምህረት አምላክ ተመስገን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተመስገን። የዘላለም አምላክ እግዚአብሔር እናመሰግንሃለን። አዎ ጌታ ሆይ ታላቅ ነገርን በእያንዳንዳችን ሕይወት አድርግሃል። እግዚአብሔር ሆይ ወደ ማስተዋል ውስጥ አስገብተናል። ተመስገን። የዘላለም አምላክ እግዚአብሔር አባታችን ሆይ ዛሬ ደግሞ በዚህ ማለዳ አለን። እስካሁን ድረስ አንተ ከእኛ ጋር ስለነበርክ አሁንም ከእኛ ጋር ስላለህ እናመሰግንሃለን። ጌታ ሆይ በቃልህ እውነት ደግሞ ተናገረን። እግዚአብሔር ሆይ ማስተዋል እንድንችል ሁላችንን እርዳን። እግዚአብሔር ሆይ ከእኔ ድካም እያለፍክ ያንተን በረከት ደግሞ ለእኔም ለሕዝብህ እንድታደርግ ጸልያለሁ። እግዚአብሔር አምላካችን ሆይ ጊዜውን ሁሉ አንተ ክበርበት። ስለ ሁሉም ነገር እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ጌታ ይባርካችሁ። እግዚአብሔር አምላካችን እናመሰግናለን። እንዴት ናችሁ? አንድ ጊዜ ድሮ አንድ የምንለው ነገር አለ። ስንገናኝ እንዴት ነው የጽዮን መንገድ፣ እንዴት ነው ህይወት እንባባላለን። አሁን ስንቶቻችን እንደምንባባል አላቅም፣ ግን ጥሩ ነገር ነው። አንድ ሁለት ጊዜ ሞከርኩና ያገኘሁትን ምላሽ ልንገራችሁ። እንዴት ነህ የኔ ወንድም፣ ህይወት እንዴት ነው አልኩት። አንድ ወንድም አሪፍ ነው አለ። አሪፍ ነው። ሌላ ጊዜ ደግሞ አንድ ሰው አገኘውና እንዴት ነው ህይወት፣ ህይወት ቀሽ ነው አለ። ቀሽ የሚል ቋንቋ ታውቃላችሁ? ጥሩ ነው ነገሩ። ግን እንዴት ነው ህይወት፣ እንዴት ነው የጽዮን ጉዞ፣ እንዴት ነው ስንል በውስጣችን የሚሰማን የሚያመጣው ነገር አለ። ጥያቄው ይዞት የሚመጣ አለ። የህይወት መንገድ ይሄኛው፣ ከእግዚአብሔር ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን የሰመረ ህይወት ምን ይመስላል የሚለውን ጥያቄ ወደ ልባችን ያመጣና አንዳንድ ሰው ቀስ ይልና ያስተውልና አዎ ጌታ ይመስገን በጸጋዋለሁ ይላል። ጥሩ ነው። እቺ ጥሩ መልስ ነች። እና እንዴት ነው ህይወት ከጌታ ጋር? መልካም እንደሆነ ተስፋ አደርጋለሁ። እንደ ወደ ልቤ ስለመጣ ነው ዛሬ የማካፍላችሁ ትምህርት። እግዚአብሔር ትክክለኛ ምሬትን ይሰጣል የሚል ነው። እግዚአብሔር ትክክለኛ ምሬትን ይሰጣል። እግዚአብሔር ህዝቡን መምራት ያውቅበታል። እግዚአብሔር ወደ ትክክለኛ አቅጣጫ ህዝቡን ማስኬድ ያውቅበታል። ጌታ የተመሰገነ። ማንም ሊመራን በማይችልበት ሁኔታ ውስጥ በድንግርግር በነበርንበት ሰዓት፣ አማራጮች ሁሉ አጥተን በምንገኝበት ሰዓት እግዚአብሔር በሚያስደንቅ መንገድ ህዝቡን መምራት ያውቅበታል። ጌታ ይመስገን። ስለዚህ የመልእክቴ ርዕስ እግዚአብሔር ትክክለኛ ምሬትን ይሰጣል የሚል ነው። ይህንን ፕሮግራም ላቀርብ ሳስብ እንግዲህ ሁላችን የተለያየ ልምድ አለን። የእግዚአብሔር ሐሳብ በልባችን ውስጥ ለህዝቡ ያለው ምንድን ነው ብለን የምንጠይቅበት፣ ለእኔም ይሄ ልክ እንደ ፎርሙላ አይደለም፣ ለሌሎቻችን አይሆኑም። ነገር ግን ወደ ልቤ ከማለዳ ጸሎት በኋላ እግዚአብሔር ትክክለኛ ምሬትን ይሰጣል። ብዙ ጊዜ ርዕስ ነው ወደ ልቤ የሚመጣውና ያን ርዕስ በውስጤ እያሳደገው ወደ መልእክት ተለውጦ በእግዚአብሔር ህዝብ ፊት በማገኘው አጋጣሚ ሁሉ ይቀርባልና ይሄ ርዕስ መጣና ከዛ በኋላ ይሄ ርዕስ ቀስ እያለ እያደገ መልእክት ሆኖ ቀረበ ማለት ነው። ያው ይህንን ነው የምንካፈለው። ስለዚህ ቅድም ባነበብነው የእግዚአብሔር ቃል ውስጥ መዝሙር በቅንፍ 32 ከ8 እስከ 9 አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼም በአንተ ላይ አጠናለሁ። በሕይወት ዘመኑ ምሬትን የማይፈልግ ሰው ማንም የለ። ትክክለኛ ምሬትን የማይፈልግ ሰው ማንም የለ። ማንም ያወቀ ነው፣ የተመራመረ ነው፣ የተመቸው ነው፣ የተደላደለ ነው ብላችሁ የምትሉትን ሰው የምወስነው ውሳኔ ትክክለኛ ነው ወይ ብሎ መጠየቁ አይቀርም። ለዚህም ነው የእግዚአብሔር አምላካችን ቃል በተለይ በእግዚአብሔር ሐሳብ ውስጥ ያለነው ሰዎች እኛ ልክ
በፈረስና ሃያ በልባብ በልጓም እንደሚያዙ ወደ አንተም ደግሞ እንዳይቀርቡ እንደነሱ አትሁኑ። በልጓም በሚታይ ልጓም እንደሚከለከሉና እንደሚታገቱ እናንተ ደግሞ እንደዛ እንዳትሆኑ ብሎ በምዕራፍ 32 በቅንፍ ቁጥር 9 ላይ ይናገራል። በልባችን የሚቆጣጠረን ነገር አለ፣ የሚመራን ነገር አለ፣ ትክክለኛውን ነገር የሚያሳየን ነገር አለ። ያም ደግሞ ጌታ መንፈስ ቅዱስ ነው። ጌታ የተመሰገነ ይሁን። የምንወስናቸውን ውሳኔዎች ከመወሰናችን በፊት እግዚአብሔር ባስለመደን መንገድ፣ እግዚአብሔር እያስኬደን ባለው መንገድ፣ በሚገባን መንገድ ትክክለኛ መሆኑንና አለመሆኑን ለነፍሳችን ምስክርነትን ይሰጣል። ጌታ የተመሰገነ ይሁን። ይህንን በኋላ በደንብ እናየዋለን። ከውሳኔዎቻችን በፊት ሁልጊዜ እናስባለን። በእውነት በትክክለኛው የእግዚአብሔር ሐሳብ ውስጥ ነኝ ወይ? የእግዚአብሔር ፍቃድ ውስጥ ነኝ ወይ? ምክንያቱም ወገኖቼ ውሳኔዎቻችን ሁለት ነገሮችን ይዘው ወደ ሕይወታችን ይመጣሉ። ውሳኔዎች ሁለት ውጤቶች አላቸው። አንደኛው የመጀመሪያው ውሳኔዎቻችን ወደ ልባችን ይዘው የሚመጡት ምናልባት ልብን የሚያሳርፍ እግዚአብሔርን ደስ የሚያሰኝ ነፍሳችንን በእግዚአብሔር ፊት ውስጥ ደስ የሚያሰኝ ለሕይወታችንም ሰላም የሚሰጥ ለሌሎችም በረከት የሚሆን በዙሪያችንም ላሉ ሁሉ ለቤተ ክርስቲያንም ጭምር በረከት የሚሆን ፍሬ ያስጨብጠናል። አንደኛ። ሁለተኛው ውሳኔያችን ደግሞ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ ውስጥ ካልሆን፣ እንደ እግዚአብሔር ሐሳብና ፍቃድ ያልወሰነ ውሳኔ ከሆነ ይሄም ደግሞ የሚያስጨብጠን ነገር አለ። በሕይወታችን ሰላም አይኖረንም። በሕይወታችን አርፈን በእግዚአብሔር ቤት ውስጥ መመላለስ አንችልም። በግላችን እንታወቃለን፣ በዙሪያችን እንታወቃለን። ለሌሎች በረከት ከመሆን ይልቅ መርገም እንሆናለን። ስለዚህ ሁልጊዜ ታላላቅ ውሳኔዎችን ከመወሰናችን በፊት የእግዚአብሔርን ምሪት ማወቅ በጣም አስፈላጊ ነው። ለእግዚአብሔር ሰዎች እውነት ነው፣ እውነት አይደለም? እውነት ነው። በእግዚአብሔር በአምላካችን ፊት እንደ እግዚአብሔር ፍቃድና ሐሳብ ሆነን በምንወስነው ውሳኔ ውስጥ እግዚአብሔር የሚያሳየን ምልክቶች አሉ። ይህንንም በኋላ እናየዋለን። ስለዚህ ሁልጊዜ እያንዳንዳችን ለምንወስነው ውሳኔ የእግዚአብሔርን ሐሳብ እናስባለን። ትክክለኛ ነው ወይ? ለመኖር ስናስብ አንድ ቦታ ላይ እዚህ ቦታ እንድኖር የእግዚአብሔር ፍቃድ ነው ወይ? ለመማር ስናስብ ይሄ የእግዚአብሔር ፍቃድ ያለበት ነው ወይ? ታላላቅ ነገሮችን በሕይወታችን ውስጥ ትልቅ ለውጥ ሊያመጡ የሚችሉ ነገሮችን ስንገዛ በእውነት እግዚአብሔር ይሄንን ፈቅዷል የእግዚአብሔር ሐሳብ ነው ወይ? ምናልባት ያላገባን ሰዎች ደግሞ ማንን ባገባ ነው የእግዚአብሔር ፍቃድ ያለበት ብለን እንጠይቃለን። ያላገባን ሰዎች አንድ ጊዜ ትዝ ይለኛል፣ ብርሃን መጽሔት የምታውቁ ሰዎች ስንቶች አላችሁ? እስቲ ይታተም ነበር ኢትዮጵያ ውስጥና እንደውም አንዷ አታሚ እህታችን ይሻል ነበረችና የአዘጋጆቹ ክፍል እሱን ሳነብ አንድ ጊዜ አንድ ወንድም በጣም ተቸገረ። እህቶችን ብዙ ያውቃል። ያኔ ደግሞ ትንሽ ጠበቅ ያለበት ጊዜ ነው። መጨረሻ ላይ ቤቱ ላይ በትልቁ ምን ብሎ ጻፈ? ማንን ላግባ? ግራ የተጋባ ይመስላል። ሰው ያንን ያህል ይታወቃል ለሚወስነው ውሳኔ። ነገር ግን ውሳኔዎቻችን የእግዚአብሔር ፍቃድ እንዳለባቸውና እንደሌለባቸው እንዴት እናውቃለን? ይህን መጨረሻ ላይ የምናየው አራት ክፍሎችን ነገሮችን እናያለን። ስለዚህ በእግዚአብሔር ቤት ውስጥ ስንኖር ለተለያዩ ነገሮቻችን የእግዚአብሔርን ውሳኔ የእግዚአብሔርን ሐሳብ ማወቅ እንፈልጋለን። ምክንያቱም እያንዳንዱ ውሳኔያችን ከበስተጀርባው ይዞት የሚመጣው ነገር ስላለ፣ ቅድም ያየነው የእግዚአብሔር አምላካችን ቃል አይተናል። መዝሙረ ዳዊት በቅንፍ 25:9 ላይ ገሮችን በፍርድ ይመራል፣ ለገሮችም መንገዱን ያስተምራቸዋል። ገሮችን በፍርድ ይመራል፣ ለገሮችም ደግሞ መንገዱን ምን ይላቸዋል? ያስተምራቸዋል፣ ያሳያቸዋል። በእግዚአብሔር ፊት ራሳቸውን ለጣሉ የዋሆች አንተ ምራኝ፣ በቃ እጆቼን ሂደህ አስኪደኝ፣ በዚህ ነገር ውስጥ ያንተን ፍቃድ እፈልጋለሁ ለሚሉ ሰዎች አቅጣጫቸውን እግዚአብሔር ያሳያቸዋል። ጌታ የተመሰገነ ይሁን። ችግሩ ግን
እግዚአብሔር ሊመራን እየፈለገ ያለ እኔ ራሴን መምራት አለብኝ ብለን سنጣጣር ከእግዚአብሔር ሐሳብ ጋር سنታገል ነገር ግን የሚመራኝ አምላክ አለ በዚህ ነገር ውስጥ ትክክለኛ አጣጫ የሚያሳየኝ አምላክ አለ ስለዚህ በሱ ደግፋለሁ ብለው ለሚሉ ለገሮች እግዚአብሔር መንገዱን ያስተምራቸዋል ጌታ የተመሰገነ ይሁን ስለዚህ አስቀድመን በእግዚአብሔር ላይ ራሳችንን በጣል ራሳችንን ማሳረፍ አስፈላጊ ነገር እርሱን በማወቅ ውስጥ ከሆነን እግዚአብሔር በቀናው መንገድ ላይ ይመራል እርሱን በማወቅ ውስጥ ከሆነን እግዚአብሔር በቀናው መንገድ ላይ ይመራናል ምሳሌ 3 5 እስከ 6 በመንገድ ሁሉ እርሱን ወቅ እርሱም ጎዳናህን ያቀናልሃል በመንገድ ሁሉ ማንን ወቅ እርሱን ወቅ እርሱም ደግሞ ጎዳናህን ሁሉ ምን ያደርግልሃል ያቀናልሃል እርሱን በማወቅ ውስጥ ትክክለኛ መንገድ አለ ጌታ የተመሰገነ ይሁን እርሱን በመፈለግ ውስጥ ትክክለኛ መንገድ አለ ስለዚህ ወገኖቼ የእግዚአብሔር ሰዎች ይሆንን በእግዚአብሔር ህልውና ውስጥ ያለን በእግዚአብሔር ማንነት ውስጥ የምንመላለስ ሰዎች እግዚአብሔርን ያወቅን ሰዎች እግዚአብሔር ጎዳናችንን ያቀናልናል ጌታ የተመሰገነ ይሁን ስለዚህ እግዚአብሔር ለህዝቡ ትክክለኛ ምሬት የሚሰጥ አምላክ ነው እግዚአብሔርን ለሚፈራ እግዚአብሔር በተለያየ መንገድ ያስተምረዋል አሁንም በመዝሙር 25:12 ላይ እግዚአብሔርን የሚፈራ ማን ነው? በሚመርጠው መንገድ ያስተምረዋል። እግዚአብሔርን የሚፈራ ማን? እርሱ በመረጠው መንገድ ያስተምረዋል። እግዚአብሔር አንዳንድ ጊዜ በህልም ይናገረናል። እግዚአብሔር አንዳንድ ጊዜ በቃል ውስጥ ይናገረናል። እግዚአብሔር አንዳንድ ጊዜ በራእይ ይናገረናል። እግዚአብሔር አንዳንድ ጊዜ በወንድሞች በኩል ይናገረናል። በእህቶች በኩል ይናገረናል። በፍጥረታቱ እንኳን ሳይቀር እግዚአብሔር ያስተምረናል። ስለዚህ እግዚአብሔርን የሚወድ የሚፈራ ማን ነው? እርሱ በመረጠው መንገድ ምን ይለዋል? ይመራዋል፣ ያስተምራዋል። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔርን በመፍራት ውስጥ ካለን እግዚአብሔር አቅጣጫዎችን ያሳየናል። እግዚአብሔር ይመራናል። ስንቶቻችሁን እግዚአብሔር በህልም ተናግሯችኋል? ስንቶቻችሁን እግዚአብሔር በቃሉ እውነት ተናግሯችኋል? ስንቶቻችሁን እግዚአብሔር በፍጥረቱ በመታወት ነገር አስተምሯችኋል? ወገኖቼ እግዚአብሔርን ለሚፈራ እርሱ በመረጠው መንገድ እግዚአብሔር ያስተምራዋል። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ምሪት፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ ወደ እያንዳንዳችን ህይወት በተለያየ መንገድ ይገለጣል። እንዲሁ በመጽሐፍ ቅዱሳችን ውስጥ እግዚአብሔር ለአባቶቻችን በተለያየ ነገር እንዳስተማራቸው እንደተናገራቸው በትምክህቱ ውስጥ ማየት ትችላላችሁ። በራእይ ውስጥ በህልም እንደተናገራቸው ታያላችሁ። ዝርዝሩ እስከ ገባም ብዙ ያቆየናል። ነገር ግን አለፍ አለፍ ይያልኩ ይናገራሉ። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። ምሳሌ 16:9 ላይ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። እናስባለን እናቅዳለን፣ ነገር ግን እግዚአብሔር ደግሞ አካሄዳችንን ያቀናዋል። ጌታ የተመሰገነ ይሁን። ወገኖቼ አንዳንድ ነገሮች ወደ ልባችሁ ይመጣሉ። አንዳንድ ሐሳቦች በየት በኩል እንደምትሄዱ ይመጣሉ። አዎ ልናስብ እንችላለን። እግዚአብሔር በውስጣችን ሐሳብን አስቀምጧል። ነገር ግን ያንን ነገራችንን ይዘን መምጣት ያለብን ወደ ማን ነው? ወደ እግዚአብሔር ነው። እግዚአብሔር መንገዳችንን ያቀናልናል። ጌታ የተመሰገነ ይሁን። አሁን እናስባለን እናቅዳለን መንገዳችንን። በምን ባቀድነው መንገድ ላይ ግን መንገዳችንን የሚያቀናው ማን ነው ብሎ ይናገራል? እግዚአብሔር ነው ብሎ ይናገራል። ጌታ የተመሰገነ ይሁን። አዎ ጌታ ሆይ ወደ ልቤ ይሄ ነገር መጥቷል፣ አንተ ታያለ፣ በዚህ ሐሳብ ውስጥ እንዲህ አይነት ሐሳብ አለኝ፣ ነገር ግን ፍቃድህ ነው ወይ ብለን ስንል እግዚአብሔር አምላክ ደግሞ በወደደው መንገድ ምን ማድረግ ይጀምራል? ማስተማርና ማሳየት ይጀምራል። ጌታ የተመሰገነ ይሁን። አስደናቂ ጌታ ነው ያለ። ስለዚህ ወገኖቼ የእግዚአብሔር ህዝብ በእግዚአብሔር ትክክለኛ ምሬት ውስጥ ያለ ህዝብ እግዚአብሔር ከተደገፈ ነው፣ እግዚአብሔር ከታመነ ነው። እግዚአብሔርን ራሳችንን በእግዚአብሔር ላይ በጣልን ቁጥር እግዚአብሔር ደግሞ እኛን ለመምራት ሁሉ ጊዜ በቀኛችን አለ። ጌታ የተመሰገነ ይሁን። እጆቻችንን ይዞ ይመራናል። በሚያስደንቅ አመራሩ እግዚአብሔር ህዝቡን ይመራል። እስራኤልን ከግብጽ እንዴት እንዳወጣ አይታችኋል።
በሚያስገርም ሁኔታ እግዚአብሔር በመድረ በዳ አንድም ነገር ሳይጎላቸው እግዚአብሔር ምንም እንኳን የ40 ቀኑ 40 አመት ቢፈጅም እግዚአብሔር ግን በዛ ሁሉ መንገድ ውስጥ በሚያስደንቅ ሁኔታ ቀን በደመና አምድ ማታ ደግሞ በእሳት አምድ እየመራ ህዝቡን ወደ ወደደው ስፍራ አደረሳቸው። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ታማኝ መሪ ነው። እግዚአብሔር አምላክ ትክክለኛ መሪ ነው። ስለዚህ ለርሱ ለተደገፉት እግዚአብሔር አምላክ መንገዱን ያሳያቸዋል። እንግዲህ እግዚአብሔር እንዲህ ይመራል ብለን ካል የእግዚአብሔርን ትክክለኛ ምሪት ወይም ደግሞ ፍቃድ እንዴት ማወቅ እንችላለን? እችንቻው ነው። እንዴት ማወቅ እንችላለን? የተለያዩ ነገሮች ማለት ትችላላችሁ። ነገር ግን አራት ነገሮችን እናገራለሁ። በመጀመሪያ ደረጃ እግዚአብሔር ምሪትን ሲሰጥ ነገሮችን በህይወታችን ውስጥ አቅጣጫ ሲያዝዘን ከቃሉ ውጪ ፈጽሞ አይሰራም። ከቃሉ ጋር የሚቃረን ነገር እግዚአብሔር አያደርግም። በቃሉ ስትመለከቱ በእግዚአብሔር አምላካችን በመጽሐፍ ቅዱስ ስትመለከቱ እግዚአብሔር ከቃሉ በስተጀርባ ራሱ ይቆማል እንጂ ከቃሉ በተቃራኒ መንገድ ህዝቡን አይመራም። ስለዚህ የእግዚአብሔር ትክክለኛ ሐሳብ ነው ወይም ደግሞ ሐሳብ አይደለም ብለን ስንል የእግዚአብሔር ቃልስ ምን ይላል ብለን መጠየቅ በጣም አስፈላጊ ነው። ይሄንን ስንል አንዳንድ ጊዜ ሰዎች ከእግዚአብሔር ቃል አንድ ስንኝ ወስዱና በዛች ስንኝ ብቻ ሊመሩ የሚፈልጉበት ጊዜ አለ። ያም ትክክል አይደለም። ነገር ግን እግዚአብሔር በትክክለኛው ጊዜ ቃሉ ምን ይል ነበር? ምን ይላል አሁን ብለን መጠየቅ መቻል አለብን። ከእግዚአብሔር ቃል ጋር የሚቃረን ነገር ውስጥ ካለን ይሄ እርግጠኛ ነኝ የእግዚአብሔር ፍቃድ አይደለም፣ በሕይወታችን በረከትን አያመጣም። አንድ ጊዜ ትዝ ይላችኋል በእግዚአብሔር ቤት ውስጥ አንድ ነገር ተነስቶ ነበር። ብዙ ነገሮች እንደተነሱ አንድ ጊዜ ፓስተር ስባት ያስተምር ነበር። ነገር ግን ይሄን ክፍል ሳዘጋጅ አንድ ነገር ትዝ አለ። አሩን ስንቶቻችሁ እንደደረሳችሁ ይሄ የሳቅ መንፈስ የሚባል የሳቅ ሪቫይቫል ትዝ ይላችኋል የነበረ ጊዜ? ምናልባት አንዳንዶች አልችሁ ላታውቁት ይችላላችሁ። በጉባኤው ሰው ሁሉ ይስቃል፣ በቃ ይስቃል። ከየት መጣ ሲባል በመዝሙረ ዳዊት አፍን በሳቅ ሞላለሁ የሚለውን ቃላችን ብቻ ብድግ አድርጎ በቃ ይሄ የእግዚአብሔር በቃ የእግዚአብሔር ህዝብ ዝም ብሎ መሳቅ አለበት። ይሄ ሊገናኝ የሚችል ነገር አይደለም። አንዳንድ ስንኞች ብቻ ከዛች ውስጥ አውጥተን ያ የህይወታችን መመሪያ ነው ብለን ልንይዝ አንችልም። የእግዚአብሔርን ቃል በሙላት መያዝ መቻል አለብን፣ እንዳለ መያዝ መቻል አለብን። ስለዚህ የሚመራን የእግዚአብሔር ቃል የሚያስተምረን የእግዚአብሔር ሀሳብ በህይወታችን ውስጥ በሙላት ካለ እየወሰን ያለነው ነገር ከእግዚአብሔር ጋር ወይም ደግሞ ከእግዚአብሔር ቃል ጋር በተቃራኒ የቆመ እንዳይሆን መጠንቀቅ አለብን። አንድ የእግዚአብሔርን ፍቃድ የምናውቀው በእግዚአብሔር ቃል ውስጥ ነው። ሁለተኛው በወሰነው ውሳኔ ውስጥ የእግዚአብሔር ሰላም ውስጣችንን ይሞላዋል። ጌታ የተመሰገነ ይሁን። ምን ይላል ቆላሲያስ 3:15 ላይ? በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ የምታመሰግኑ ሁኑ ይላል። ሌላ ስፍራ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ብሎ ይናገራል ሮሜ 12:2 ላይ። ስለዚህ የእግዚአብሔር አምላካችን ቃል የውስጣችን የእግዚአብሔር አምላካችን ሐሳብ ያለበት ነገር የውስጣችንን ሰላም ይጠብቀዋል። በቃ እርፍ እንላለን፣ እንርፍ እንላለን። አንቃዥ በቃ ወዲና ወዲ ነፍሳችን አትተረማመስም። ነገር ግን ዝም ብለን ስንቀመጥ እንኳን የእግዚአብሔር ምን ሰላም በውስጣችን ይፈሳል። በቃ በእግዚአብሔር ሐሳብ ውስጥ መሆናችን፣ በእግዚአብሔር ፍቃድ ውስጥ መሆናችን ውስጣችን ይመሰክርልናል። በውስጣችን እየገዛ ያለው የእግዚአብሔር ሰላም በልባችን ይመሰክርልናል። መንፈስ ቅዱስ ደግሞ በልባችን ያንን ደግሞ ያረጋግጥልናል። ምክንያቱም ጌታችን ኢየሱስ ክርስቶስ እሱ ሲሄድ አጽናኝ የሆነውን መንፈስ ቅዱስ ጌታ መንፈስ ቅዱስን ምን አደረገ? ላከልን። ስለዚህ ጌታ መንፈስ ቅዱስ በውስጣችን ያለውን ነገር በሙላት ይጠብቀዋል። አዎ ትክክል ነው፣ በእግዚአብሔር ሐሳብ ውስጥ ነው ያለሁት እንላለን። አንዳንድ ጊዜ ግን ወገኖቼ የእግዚአብሔር ፍቃድ እንኳን የእግዚአብሔር ሐሳብና ምሬት የሌለበት ሆኖ እያለ የእኛ ማንነት ይገዛንና ይጫነንና በግድ ካልሄድን እንላለን ወደምንፈልገው አቅጣጫ በግድ ካልሄድን እንላለን። ያን ጊዜ የሚተርፈን መላላጥ ነው። ወገኖቼ በአንዳንድ ውሳኔዎቻችሁ የእግዚአብሔር ፍቃድ በሌለበት ነገር ላይ የቆማችሁበት ነገር ይኖር ይሆን?
እግዚአብሔር ያንን ማቃናት ይችላል። ጌታ የተመሰገነ ይሁን። ዛሬን መረምራለን የቱ ጋር እንደቆም በየትኛው መንገድ እየሄድን እንደሆነ በተለያየ ውሳኔዎቻችን ላይ እግዚአብሔር ይህንን ወሰንከው ከኔ ተነጥለ ነው ብሎ አይልም። አዎ ልጄ ደግሞ አሁን ወደ ልቡ ተመልሷል፣ ልጄ ደግሞ አሁን ወደ ልቧ ተመልሳለች ብሎ እግዚአብሔር እንደገና በፍቅር እጆቹ ያቅፈንና አዎ በዚህ በኩል ነው መሄድ ያለብሽ፣ አዎ በዚህ በኩል ነው መሄድ ያለብህ። እግዚአብሔር እኮ ከስትንፋሳችን ይልቅ ቅርብ ነው። ጌታ የተመሰገነ ይሁን። በሚያስደንቅ እጆቹ በምሕረት እጆቹ ይመራል። ስለዚህ ወገኖቼ እናያለን እግዚአብሔር ደስ የማያሰኘው ነገር ውስጥ ካለ አዎ ጌታ ሆይ እንደ ፍቃድ አይደለም ያለሁት፣ አሁን መምጣት ያለብኝ ወደ አንተ ሐሳብ ውስጥ ነው፣ ወደ አንተ ፍቃድ ውስጥ ነው። አንዳንድ ጊዜ ራሳችን ምክንያቶችን ሆናለን፣ የተለያዩ ምክንያቶቻችንን እንሰጣለን። የኛ የተለያዩ ምክንያቶች ከእግዚአብሔር ሐሳብና ፍቃድ ሊያወጡ አይችሉም። የኛ የተለያዩ ምክንያቶችና ሐሳቦች የእግዚአብሔርን ፍቃድ አሸንፈው መውጣት አይችሉም። ወገኖቼ እኛ ምንም እንኳን እንደ ሰው በዚህ ምድር ላይ ብንመላለስ ነገር ግን የሚመራን መንፈስ ቅዱስ ያለን ሰዎችን የሚያሳርፍ የእግዚአብሔር ሐሳብ ያለብን ሰዎችን። ስለዚህ ምን እንደምናደርግ የእግዚአብሔር ሰላም በልባችን እየገዛ እግዚአብሔር ፍቃዱን ያሳውቀናል። ጌታ የተመሰገነ ይሁን። ይህንን ስል በእግዚአብሔር ፍቃድ ውስጥ እንኳን ሆነን እያለን ችግር የለብንም ማለት አይደለም። በእግዚአብሔር ፍቃድ ውስጥ ነኝ ያለሁት፣ አዎ እግዚአብሔር ይህንን ተናግሮ የነበረ ነገር ግን እየሄድኩበት ባለው መንገድ እንዲህ አይነት እንቅፋት ያጋጥመኛል፣ እንዲህ አይነት ቻለንጅ አለብኝ፣ ስለዚህ ይሄ ቻለንጅ ስላጋጠመኝ የእግዚአብሔር ፍቃድ አይደለም ማለት አይደለም። በችግር ውስጥ እንኳን በምናልፍበት በሚያስቸግር ሁኔታ ውስጥ እንኳን እያለፍን እያለን የእግዚአብሔር ሰላም ልባችንን ይገዛዋል። ጌታ የተመሰገነ ይሁን። በሚያስቸግር ሁኔታ ውስጥ ነው ያለ ነው። በጣም ዶፍ የሚወርድበት ነገር ነው። ከግራና ከቀኝ የሚወጣብንና የሚወርድብን ነገር አለ። ነገር ግን ሰዎች እስከሚገረሙ ድረስ እኛ በእግዚአብሔር ሰላም ውስጥ ቁጭ ብለናል። ጌታ የተመሰገነ ይሁን። እኛ በእግዚአብሔር እረፍት ውስጥ አለ። የእግዚአብሔር ሰላም ማለት ያ ነው። ሲመችማ ማደስ የማይለው አለ፣ ሲደላውማ ማን የማይስቃል፣ ሲደረግለትማ ማን የማይስቃል። ነገር ግን እግዚአብሔር ሐሳብ ውስጥ ሆነን እያለን የእግዚአብሔር ፍቃድ ባለበት ነገር ላይ እንቅፋት አይኖርም ማለት አይደለም። በተለያየ ችግር ውስጥ እናልፋለን ማለት አይደለም። ነገር ግን የውስጣችን ሰላም እንደተጠበቀ ይሆናል። ጌታ የተመሰገነ ይሁን። አላያቸዋቸውም ደቀ መዛሙርቱ ይሄዳሉ፣ እግዚአብሔር ተናግሯቸው፣ ከዛ ይገረፋሉ፣ ውጭ አውጥተው ይጥሏቸዋል፣ ከመንደር ውጭ ከጣሪያ ይወረውሯቸዋል። እንደገና ደግሞ እሱን አራግፈው እነ ጳውሎስ እንደገና ደግሞ ህዝቡን ለማግኘት ይመለሳሉ። እግዚአብሔር እኮ ተናግሯቸው ነው የሄዱት። አይ እግዚአብሔር በተናገረበት ነገር ላይ ግርፋት ካጋጠመን፣ እግዚአብሔር በተናገረበት ላይ ስድብ ካጋጠመን፣ እግዚአብሔር በተናገረበት ነገር ላይ ነቀፌታ ካጋጠመን የእግዚአብሔር ፍቃድ አይደለም ማለት አይደለም። ነገር ግን በዛ ውስጥ እግዚአብሔር ልቡን በሰላም ይጠብቃል። ጌታ የተመሰገነ ይሁን። ስለዚህ እንዲህ አይነቱን ሰላም ማለት ነው። ሌላው ሶስተኛው ነገር የእግዚአብሔር ፍቃድ ጥድፊያ የተሞላበት ነገር አይደለም። በቃ አሁን መሆን አለበት፣ ነፍስ ውጪ ነፍስ ግቢ አይደለም። የእግዚአብሔር ፍቃድ በትዕግስትና በማስተዋል ቅድም ልክ እንዳልኩት ሰላማችን እንደተጠበቀ በእግዚአብሔር ጊዜ የሚሆን ነው። አሁን ስላልሆነ እኛ በፈለግነው ሰዓት ስላልተከናወነ እኛ በምንፈልገው ሰዓት ሁኔታዎች ስላልተስተካከሉ የእግዚአብሔር ፍቃድ ማለት አይደለም ማለት አይደለም። ነገር ግን የእግዚአብሔር ፍቃድ በእግዚአብሔር ጊዜ የሚከናወን ነው። ጌታ የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላክ ለፍቃዱ ሁልጊዜ እግዚአብሔር ብርቱ ነው፣ በሕይወታችን ውስጥ ብርቱ ነው። ስለዚህ በእኛ በፈለግነው ሰዓት ስላልተከናወነ እኛ በፈለግነው ሰዓት እግዚአብሔር ነገሮችን ስላላስተካከለ አይ በዚህ ውስጥ የእግዚአብሔር ፍቃድ የለም ማለት አይደለም። ወገኖቼ እኔና እናንተ ለዘላለም የተጠራን ሰዎች ነን። ስለዚህ በምድር ያለውን ነገር እግዚአብሔር በጊዜው ከማድረግ ወደኋላ አይልም። ነገር ግን እግዚአብሔርን በጊዜው እንጠብቀው፣ በእኛ ጊዜ ሳይሆን በእግዚአብሔር ጊዜ እንጠብቀው። እግዚአብሔር ደግሞ ያንን በጊዜው መልካም ያደርገዋል። ጌታ የተመሰገነ ይሁን። በእግዚአብሔር ጊዜ ነገር ሁሉ በመልካም ሁኔታ ይከናወናል። ተመልከቱ በመጽሐፍ ቅዱስ ውስጥ
ሙሴን ስታዩት ፈርዖን ቤት ያደገ ሰው በተነላቀ ያደገ ሰው ከዛ አድጎ ጎልመስ ሲል ከየት እንደመጣ ማወቅ የጀመረ ይመስለኛል። ከዛ ወጣ ብሎ ህዝቡን ማየት ጀመረ። የራሱን ህዝብ ማየት ጀመረ። በምን መከራ ውስጥ እንደሚያልፉ ሳይ በጣም አዘነ። አሁን ጎልምሷል፣ ጠንከር ብሏል። ስለዚህ አንድ ግብጻዊ የራሱን ወንድም ወገን የሆነውን ዕብራዊውን ሲመታውና ሲያይ ሙሴ ዞር አለና አየና ይላል ያንን ሰው ድዋ አረገና ገደለው። ከዛ በኋላ አሸዋ ማስማስ አረገና ማንንም አላየኝም ብሎ ሄደ። ይሄ ህዝቡን ነፃ የሚያወጣበት ጊዜ ይመስላችኋል? አልነበረም። ነገር ግን አየ፣ ተቆጣ፣ ያንን አደረገ። ከዛ በኋላ በማግስቱ መጣና ደግሞ ወንድሞቹ እርስ በርሳቸው ሲጣሉ አየ። እናንተ ለምንድን ነው የምትጣሉት? ምንድን ነው የሚያጣላችሁ? የአንድ ዘር ሆናችሁ የእግዚአብሔር ህዝብ ሆናችሁ ምንድን ነው የሚያጣላችሁ? አንተ አለው ከመካከሉ ያየ ሰው፣ ያ በድብቅ የሰራውን ስራ ያየ ሰው፣ አንተ ያንን ግብፃዊ እንደገደልክ እኔንም ልገል ትፈልጋለህ? ደነገጠ። ለካ ሰው አይቶኛል ያንን ስሰራ። ስለዚህ ወደ ምድረ በዳ የሸሸው በዛ ምክንያት ነው። ወደ ምድረ በዳ ሸሸ። እግዚአብሔር ለአርባ ዓመት በዛ ምድረ በዳ ካስተማረው በኋላ ሙሴ የእርሱ የሆነው ማንነቱ ከወጣ በኋላ እግዚአብሔር የራሱን ነገር ካለማመደው በኋላ እግዚአብሔር አሁን እንደሚመቸው አድርጎ ከሰራው በኋላ ለህዝቡ መሪ እንዲሆን አደረገ። ጌታ የተመሰገነ ይሁን። የእግዚአብሔር ጊዜ ነው። ለምን ይሄ ሁሉ ጊዜ ረዘመ? እኔ አላውቅም። እግዚአብሔር ግን ያውቅ ነበረ በሙሴ ውስጥ ያለውን ነገር። አንዳንዶቻችን እንደዚህ ነው፣ በእግዚአብሔር ጊዜ ነው። አንዳንዱ ነገር ምናልባት የሚገለን ይሆናል፣ እግዚአብሔር አይሰጠንም። ለህፃን ልጆቻችን አሁን በጣም ስለት ያለው ቢላዋ ሲይዙ እምር ብለን ነው ተነስተን እጃቸውን የምንይዘው። ጊዜ እንኳን አንሰጥም እጃቸውን ለመያዝ፣ ወይ የሆነ ነገራቸውን ይወጋሉ ብለን። ልክ እግዚአብሔርም ህይወታችንን ሊያደክም ሊገለን የሚፈልግ ነገር ለመያዝ ስንፍጨረጨርና ስንንደረደር ተይ ልጄ ይሄ ላንቺ አይደለም፣ ያስዘረገናል። እኛ ደግሞ ኖ ጌታ ይሄ እኮ ያስፈልገኛል። አያስፈልግሽም ጌታ አላ፣ አያስፈልግህም ጌታ አላ። ስለዚህ ጌታ በፈቀደው ጊዜና በወሰነው ስፍራ እግዚአብሔር ለህዝቡ መልካም ነገርን ያደርጋል። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ የእግዚአብሔርን ጊዜ እንጠብቅ። የእግዚአብሔር ጊዜ ደግሞ በትዕግስትና በማስተዋል የሚጠበቅ ነው። አራተኛ፣ አንዳንድ ጊዜ ለምዳችሁ ሊሆን ይችላል። አንዳንዶቻችሁ እግዚአብሔር የሆነ ነገር ይናገራችሁና ጌታ ሆይ ይህን ነገር በምልክት አጽናልኝ፣ ያንተ ሀሳብ መሆኑን በዚህ ነገር ውስጥ ማወቅ እፈልጋለሁ እንላለን። ያንተ ፍቃድ መሆኑን ይህን ነገር እርግጠኛ መሆን እፈልጋለሁ። መጠየቃችን ኃጢአት የለውም። በእግዚአብሔር ቃል ውስጥ ትዝ ይላችኋል ጌዲዮን መሳፍንት 6 ላይ ከ36 እስከ 40 ስታነቡ በዛ ክፍል ላይ እግዚአብሔር አንተ ጎበዝ እያለ ጌዲዮንን ሲናገረው እንመለከታለን። ተናገረውና ህዝቡን ነፃ እንደሚያወጣ ህዝቡን ከነዚህ ከሞዓባውያን ነፃ እንደሚያወጣ ከተናገረው በኋላ እግዚአብሔር አምላክ እውነት በእርሱ ህዝቡን ነፃ እንደሚያወጣ ማወቅ ፈለገ። ምክንያቱም ለምን መሰላችሁ? በዛ ስፍራ ለራሱ ተደብቆ እየወቀ ያለው እኮ ጉድጓድ ውስጥ ነው፣ ዋሻ ውስጥ ገብቶ እኮ ነው፣ ፈርቷል። የሚሆንባቸው ነገር እግዚአብሔር ከሚናገረው ነገር የተለየ ይመስላል። እሱ አንተ ጎበዝ፣ አንተ ብርቱ፣ አንተ ጀግና ይለዋል። እሱ ግን የፈራ ሰው ነው፣ ፈርቷል። እሱ ዋሻ ውስጥ ነው ያለው። ስለዚህ ጌታው እውነት አንተ በእኔ ይህንን ህዝብ ነፃ የምታወጣ መሆንን ማወቅ እፈልጋለሁ። ምልክትን አሳየኛለሁ፣ ምልክትን አሳየኛለሁ። በውድማው ላይ በባዘቶ የነፃ ይሄ የበግ ፈትል አለ፣ እሱን አስቀምጣለሁ። ያ የተባዘ እስኪ ክፍሉን እናንብበ። መሳፍንት ላይ ሄደን እናንብበ ከ36 ጀምሮ ነው። ጌዲዮንም እግዚአብሔርን እንደተናገረ የእስራኤል ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ
የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጣልጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደ ተናገረ የእስራኤል ልጆችን በእኔ እጅ እንድትድናቸው አውቃለሁ አለ። እንዲሁም ሆነ። በነጋው ማልዶ ተነሳ፣ ጠጉሩንም ጨመቀ። ከጠጉሩም የተጨመቀው ጠል ቆሬ ሞላ፣ ውሃ ሆነ። ጌዲዮንም እግዚአብሔርን እኔ ይህንን አንድ ጊዜ ስናገር አትቆጣኝ፣ እኔ ይህንን አንድ ጊዜ በጠጉሩ እባክህ ልፈትን፣ አሁን በጠጉሩ ብቻ ላይ ደረቅ ይሁን በምድሩም ሁሉ ላይ ጠል ይሁን አለው። እግዚአብሔርም በዛ ሌሊት እንዲሁ አደረገ። በጠጉሩም ብቻ ላይ ደረቅ ነበረ፣ በምድሩም ሁሉ ላይ ጠል ነበረ ብሎ ይናገራል። በዚህ ስፍራ ላይ ሁለቴ ነው የጠየቀው። እንደውም አንዴ ጌታ ሆይ እውነት ያንተ ፍቃድ ከሆነ በእኔ ተጠቅመ ይህንን ሕዝብ ነፃ የምታወጣ ከሆነ ጠጉሩን ውጭ ያስቀምጣለሁ፣ ጠል ይውረድ። የመጀመሪያው ጊዜ ጠል ሲወርድ ጠጉሩን አረስርሶ መሬቱ ደረቅ ከሆነ እውነትም ያንተ ፍቃድ ነው አለ። እንደዛም ሆነ። ከጠጉሩ እንደውም የተጨመቀ ውሃ ብዙ ነበረ። አሁንም ጌታ ሆይ እባክህ አለ እናትቆጣኝ። ምን ያህል የነበሩበት ሁኔታ አስጨናቂ እንደሆነ የምታውቁት እግዚአብሔር የመጀመሪያ ምልክት አሳይቶት አሁን በዛች ምልክት ብቻ አሁን የእግዚአብሔር ፍቃድ ነው ብሎ ለመቀበል ምን ያህል እንደተቸገረ የምታውቁት ያለማመን ብቻ እንዳይመስላችሁ። የመከራው አይነት ከባድ ነበር። አስጨንቀዋቸው ነበር። ስለዚህ ጌታ ሆይ አሁንም እንዳትቆጣኝ አንድ ጊዜ ደግሞ ፍቃድህን በምልክት አሳየኝ አለው። ጠጉሩን አስቀምጠዋለሁ ውጪ፣ ጠጉሩ ደረቅ ይሁን፣ የተባዘተው ጠጉር መሬቱ ደግሞ ይረስርስ፣ ጠል ይውረድበት። በዛን ጊዜ ያንተ ፍቃድ መሆኑን አውቃለሁ አለ። እግዚአብሔርም እንደተናገረው እንደዛ ሆነ። አሁን እግዚአብሔር ሊቆጣ ይችላል ብዬ አስብ ነበር። ምክንያቱም ልቡን ግን ያውቃል፣ ያለው ነገር እንዳስጨነቀው አውቋል። ስለዚህ እግዚአብሔር ሁለተኛውን ምልክት አሳየው። ጌታ የተመሰገነ ይሁን። እግዚአብሔር አንዳንድ ጊዜ ልጠይቁ ትችላላችሁ። ስንቶቻችሁ ተለማምዳችሁ እንደሆነ አላውቅም። እግዚአብሔር ሆይ ያንተ ፍቃድ ከሆነ በዚች ነገር እችን እስቲ ብልጭ አርጋ አሳየኝ እንላለን አይደል? አዎ፣ ብልጭ ያደርጋል። እሱ ደግሞ ብልጭ ሰረቅ፣ እውነትም እግዚአብሔር ፍቃድ ነው፣ ደስ ብሎን እንቀበላለን። ከዛ መሄድ እንጀምራለን በእግዚአብሔር ሀሳብና ፍቃድ ላይ። ምንም የእግዚአብሔር ነገር በእምነት የሚሆን ነገር ነው። ስለዚህ እግዚአብሔር በእነዚህ ነገሮች ሌሎች ነገሮችንም እናንተ ማየት ትችላላችሁ፣ ፍቃዱን የምታውቁበትን ነገር። እኔ ለጊዜው የታየኝን ነገር ከጊዜው አንጻር ይችን ያህል ብያለሁ። ወገኖቼ እግዚአብሔር አምላክ ሕዝቡን በትክክለኛው መንገድ ላይ ይመራል። ጌታ የተመሰገነ ይሁን። እግዚአብሔር በሚያስደንቅ መንገድ እውነት የሆነውን ጌታችን ኢየሱስ ክርስቶስን ለእያንዳንዳችን አሳይቶናል፣ መርቶናል። ከመራም በኋላ በዚህ ብቻ አላበቃም። በምድር ላይ በምንኖረው ኑሮ ሁሉ ውስጥ ደግሞ እግዚአብሔር ሕዝቡን በታማኝነት ይመራል። እግዚአብሔር ሕዝቡን በቅንነት ይመራል። እግዚአብሔር ሕዝቡን በታማኝነት ይመራል። ስለዚህ ወገኖቼ በእግዚአብሔር ፍቃድ ውስጥ ናችሁ ወይስ አይደላችሁ? እናንተና ጌታ ታውቃላችሁ። እስቲ ተነስተን እንጸልያለን። ወገኖቼ በእምነት በእግዚአብሔር ቃል መሰረት በሕይወታችሁ ምናልባት አንዳንድ ጥያቄ የፈጠረባችሁ ውሳኔዎች ያደረጋችሁ ሰዎች ካላችሁ እግዚአብሔር ሆይ ይሄ ፍቃድ ነው ወይ? አዎ፣ በሕይወቴ ውስጥ እንዲህ አይነት ትርምስምስ ያለ ነገር ይመጣል፣ ነገር ግን በፍቃድ ውስጥ መሆኔን አላውቅም። እግዚአብሔር ታማኝ አምላክ ነው ወገኖቼ። እግዚአብሔር ከስትንፋሳችን ይልቅ ቅርብ አምላክ ነው። ስለዚህ ያሳየናል አቅጣጫው፣ ያስተምረናል መንገዱን። ወገኖቼ ከመላላጥ የምንድነው በእግዚአብሔር መንገድ ላይ በትክክል ስንቆም ነው። በእግዚአብሔር ሐሳብ ውስጥ መኖር ስንጀምር ነው። ወገኖቼ ምንም አይነት ይሁን፣ ምንም አይነት የተረፈን ሰዎች ይሁን፣ ምንም አይነት እውቀት ይኑረን፣ ከእውቀት ሁሉ በላይ የሆነው የእግዚአብሔር እውቀት በሕይወታችን ውስጥ ተገልጦ ሲመራን እውነትም ሰክሰስፉል ሰዎች የምንባለው ያኔ ነው። ጌታ የተመሰገነ ይሁን። ስለዚህ ያንተ ሐሳብ ይግዛኝ፣ ያንተ ፍቃድ ይግዛኝ። ዛሬ ላንተ ራሴን እጥላለሁ። እግዚአብሔር ገሮችን በመንገዱ ይመራቸዋል። እግዚአብሔር ራሳቸውን ለሚጥሉ እግዚአብሔር አቅጣጫ ያሳያል። እግዚአብሔር አምላክ ይህንን የሚያደርግ ጌታ ነው። እስቲ ወገኖች ሁላችንም አይኖቻችንን ጨፍነን በእምነት እግዚአብሔርን እንቅረበው። እግዚአብሔር መልካም የሆነውን ነገር ያደርጋል፣ አስደናቂ ምሕረቱን ለእኛ ደግሞ ይገልጣል። እንጸልያለን። እንደተሰማ ማንም ይናገር እግዚአብሔር እግዚአብሔር ነው።
እግዚአብሔር እግዚአብሔር ነው። ሁላችን የምንከተለው ጌታ ጻድቅ አምላክ ነው፣ ታማኝ አምላክ ነው። ስለዚህ ወገኖቼ ራሳችንን በእግዚአብሔር ፊት ያስገዛን። ጥቂት ጊዜ እንጸልያለን ወገኖቼ፣ የእምነትን ጸሎት ሃሌሉያ።